ሰላም ጤና ይስጥልኝ የወርት ምር ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የሰንበት ትምህርት ነው ይህ የሰንበት ትምህርት ያው ተከታታይ ትምህርት ነው ብዙ ህጎችና ስርዓቶች አሉት ዛሬ የምንማረው ምን ጀምረው ርስ አቦት በተላዶት አባቶችና ልጆች በሚል ርስ ነው ይህም ማለት ከላይ መጀመሪያ ቀደም እንደገለጽኩት በሰንበት የተከለከሉ 39 የስራ አይነቶች አሉ። እነሱን ደግሞ ተመሳሳይ ደግሞ ከነሱ የሚወጡ ቅርንጫፎች ወይም ልጆች ይባላሉ። በልክ አባት አለ ልጅ አለ ማለት ነው። ልክ እንደነሱ ተመሳሳይ የሆኑ ተመሳሳይ ዘር ያላቸው ተመሳሳይ ደም ያላቸው የስራ አይነቶች አሉ። እነሱን ሁሉ ክልክን ነው ነው የሚለው እነሱን ዝርዝር እናያቸዋለን ምን ማለት እንደሆነ። እነዚህም 39 መለኸ ሻባት ይባላሉ። ከ39ኙ መለኸ ሻባት የተወለዱት ተመሳሳይ የሆኑ ልጆች ደግሞ ቶላዶት ወይም ልጆች ይባላሉ። ይህም ማለት 39ኙን የመሳሰሉ የስራ አይነቶችም በሰንበት ቀን ፈጽመው አይሰሩም ክልክል ናቸው ማለት ነው። አንድ አይነት ህግና ስራ ስለሆነ ማለት ነው። ለምሳሌ ዘር መዝራት አመላኻ ወይም ከ39ኙ ስራ አይነቶች አንዱ ሲሆን ያ ዘር እንዲያድግ ውሃ ማጠጣት ደግሞ ቶላዳ ወይም ከዚያ ከ39ኙ ህጎች መካከል አንዱ ልጅ ወለደ እንደማለት ነው። ከዚያው ልጅ የተወለደ እንደማለት ነው። ስለዚህ ያም ህግ ክልክል ነው ማለት ነው። ስለዚህ አባትና ልጅ ስለሆኑ ምንም አይነት ልዩነት የላቸውም። ለምሳሌ እሳት በሰንበት ቀን ማብራት ክልክል ነው ይላል። ኮረንቲ ከሆነሳ ባትሪ ከሆነሳ ስልክ ከሆነሳ ማብራት ይቻላል ወይስ አይቻልም ማለት ነው። ስልክ ኮረንቲ አይደለም። ወይም እንደኛ በገጠ እንደነበር ነው ከእንጨት ወስደን እሳት እንደምናደው አይደለም። ይፈቀድ አይፈቀድ እነዚህ ስለዚህ ተዋላዳ ይባላል እነዚህ። ከዚያም ደግሞ በፀሐይ ደግሞ የሚበስሉ ነገሮች አሉ። ለምሳሌ በሰንበት ቀን የምንጠቀምባቸው ዱድ ሸሜሽ ይባላል በእስራኤል። እነሱ ይፈቀዳሉ አይፈቀዱ የሚለው አሉ ማለት ነው። ስለዚህ እነዚህ ተላዳዎች ይባላሉ። ብዙ ህጎች ናቸው። ስለዚህ እነዚህ 39ኙ የስራ አይነቶች በአራት ይከፈላሉ። በአራት አይነት የሚከፈሉ ማለት ነው። ስለዚህ አንደኛው ክፍል እንግዲህ በሰንበት ህጎች በአራት ነው የምንከፍለው ማለት ነው። ስለዚህ አንደኛው ክፍል ዳቦ ወይም እንጀራ ስለሚዘጋጀበት የስራ ሂደት የተመለከተ ነው። ሁለተኛው ደግሞ ልብስ ስለማዘጋጀት ያለው የስራ ሂደት ነው። ሶስተኛ መጽሐፍን ስለማዘጋጀት ያለው የስራ ሂደት ነው። አራተኛ ቤት ለመስራት ስለሚዘጋጀው የስራ ሂደት ነው ማለት ነው። እንግዲህ በአራት አይነት ነው ብለናል። ስለዚህ ምግብ፣ ልብስ፣ መጽሐፍት፣ ቤት ናቸው። እንግዲህ እነዚህ ናቸው ሰዎች የሚያስፈልጋቸው ሌሎች ፍጥረታት ያስፈልጋቸው እነዚህ አራቱ ነገር ያስፈልጋቸው ማለት ነው። በሰንበት መግቢያ ማታ ቅዱስ ለማድረግ ስለዚህ ልክ ሰንበት እንደገባ ከጸሎት ስንመለስ ኪዱሽ እናረጋለን ማለት ነው። ዮም ሐሽሺ ባይ ኹላሻ ማይ ባረት ወኩል ጽባ ባይ ኻይሎይ ሎኪም ባይ ማሽቢ ምላክቶ አሽራሳ ባይ ሽቦት ባይ ማሽቢ ሚኮ ምላክቶ አሽራሳ ባይ ባሬ ሎኪም ቶ ማሽቢ በከርሾቶ ኪቦ ሻባት ሚኮ ምላክቶ አሽር ባራ ሎኪም ለአሶት በማለት ያለን ፈጣሪን ህግና ስርዓት ኪዱሽ አድርገን ያው ምግብ መብላት እንጀምራለን ማለት ነው። ከዚያም ይሄው ሱዳ ይባላል። ያ ሱዳ ይዘጋጃል ያ መብላት ነው ማለት ነው። ስለዚህ አሁን እንግዲህ ወደ ህጎቹ ልንገባ ነው። ሰላሳ ዘጠኙ ምለኸ ሻባት ምንድን ናቸው
በመላት ወደ ዝርዝር እንደገባለን ማለት ነው። ዳቦ ለማዘጋጀት 11 አይነት ደረጃዎች አሉ ትላልና። ይሄም አንደኛው መለኸት ዞሪያ ወይም ዘር ስለመዝራት ይላል። በሰንበት ቀን ማንኛውንም የዘር አይነት መዝራት ክልክል ነው። ማንኛውም ነገር ከመሬት ተዘርቶ የሚበቅል ወይም የሚያድግ ሁሉ መለኸት ዞሪያ ወይም ዘር መዝራት ይባላል። የዞሪያ ተላዶት ወይም የዘር ልጆች ደግሞ አንደኛ ውሃ ማጠጣት ክልክል ነው። ሁለተኛ ማዳቀል ክልክል ነው። ሶስተኛ ያንን ዛፍ መከርከም ወይም መቁረጥ ክልክል ነው። አራተኛ ማደበሪያ ማድረግ ክልክል ነው። አምስተኛ በሰንበት ቀን በጠርሙስ ውሃ አበባ ማስቀመጥ ክልክል ነው። ለምሳሌ ውሃ የምንጨምርበት ስለሚያድግ ማለት ነው። ስድስት በሰንበት ቀን እጅን በመናፈሻ ቦታ ከሳር ላይ ማለት ነው መታጠብ ክልክል ነው። ምክንያቱም እጃችን ስንታጠብ ከዚህ ያለ ውሃ ከሳሩ ላይ ስለሚሆን ያን ሳር ያበቅለዋል ማለት ነው። እንዲሁም በሰንበት ቀን የፍራፍሬ ዘር በሚበቅልበት ቦታ ሁሉ ፍራፍሬ ነገር መጣል ክልክል ነው። ለምሳሌ የምንበላቸው የፍራፍሬዎች አሉ፣ ከውስጣቸው ከታፖሴም ከብርቱካን የሚወጡ ፍራፍሬዎች አሉ። እነሱን ሳር ላይ ወይም አፈር ላይ ስንጠራቸው ሊበቅሉ ይችላሉ። እዚያ ላይ ደግሞ እጃን ስንታጠብ እነዚያ ገር ተከልን፣ እዚያ በኋላ እነዚያን ነገር እንዲያድጉ ውሃ ጠጣናቸው ማለት ነው። እነዚህ ሁሉ በሰንበት ቀን የተከለከሉ ናቸው ማለት ነው። እንዲሁም አንድን እንጨት ቅርንጫፉንም ወስዶ ከመሬት ተተክሎ ማብቀል ክልክል ነው ወይም ማሳደግ ክልክል ነው ማለት እንግዲህ አትክልተኞች ያውቁታል እንዴት እንደሚደረግ ማለት ነው። አስረኛ ማብርህ የሚባል የስራ አይነት አለ። ይህም ለወይን ተክል የሚጠቀሙበት የስራ አይነት ነው። ይህም ማለት የወይኑን ቅርንጫፍ ወደ መሬት በማዛመም እና አፈር በማልበስ ከትንሽ ቀናት በኋላ እንዲያድግ ያደርጉታል። ስለዚህ ይህንን አይነት የመሰለ ስራ ሁሉ በሰንበት ቀን መስራት ክልክል ነው ማለት ነው። እንግዲህ አብዛኛው ይሄ የግብርና ጉዳይ የሚመለከት ነው። እኛ የተመሰገነው እንግዲህ ከግብርና ዓለም ወጥተናል። ግን ከግብርና ዓለም ብንወጣም ተመሳሳይ የሆኑ ነገሮች ስላሉ እነዚያ ሁሉ እየተከለከሉ ናቸው ማለት ነው። ለምሳሌ ቤታችን ውስጥ በመስኮታችን ውስጥ ውሃ ይኖራሉ። በሰንበት ቀን ከአንዳንድ ጊዜ ማጠጣት ይቻላል ወይስ አይቻልም የሚለው ሁሉ ነገር ስላለ ማለት ነው። ይህም ራሱ መስኖ እንደማጠጣት ማለት ነው። ስለዚህ ይህ ሁሉ የተከለከለ ነው ማለት ነው። ብዙ ተመሳሳይ። ይህም ማለት ሌላ ደግሞ አለ እንጂ ማርኪብ የሚባል አለ፣ የስራ አይነት አለ። ይህም ማለት አንድን ዛፍ ሲያረጅና ኃይል ሲያጣ ከዚያ ኃይል ዛፍ ካለው ጋር ቆርጦ በመውሰድ ከታዳጊ የዛፍ አይነት ውስጥ ጋር አስገብተው በማዳቀል ህይወት ይሰጡታል ይላል። ስለዚህ ይህንን አይነት ነገር አዳቅሎ ማሳደግ በሰንበት ቀን ክልክል ነው ይላል። እንግዲህ ይህም ራሱ እነዚህ ግብርና በግብርና ሚስት የሚኖሩ ሰዎች እንዴት አድርገው ምን ነገር እንደሚሰሩ ሁሉ ከዚህ ላይ ራሱ ያስተምረናል ማለት ነው። በሙሉ የግብርና አይነቶች በሙሉ በኦሪት ውስጥ ስለተጻፉ ማለት ነው። ስለዚህ ያው ሰፊ ጊዜ ያስፈልጋል ማለት ነው እነዚህ ለማወቅ። ስለዚህ በቶራ ውስጥ ያልተጻፈ አንድም ነገር የለም። ሌላም ደግሞ አለ፣ ዞሜር ምዛሬድ የሚባል የስራ አይነት አለ። ይህም ማለት አንድ ዛፍ ብዙ ቅጠሎች ከበዙበት የበለጠ ለማደግ ኃይል ስለሚያንሰው ከድሮ ያነሰ ፍሬ ያወጣል። ስለዚህ ብዙ ፍሬ እንዲያወጣ ሲሉ እነዚያን የበዙትን የቅጠሎች ቅርንጫፎች ይቆርጧቸዋል ወይም ይከረክሟቸዋል። ስለዚህ ይህን አይነት ስራ በሰንበት ቀን መስራት ክልክል ነው ይላል። ስለዚህ በዚህ አይነት ምክንያት ራሱ አንዳንድ ጊዜ ሴቶች ጸጉራቸው ሲረዝም ይቆርጡታል። ሲቆርጡት ያ ጸጉራቸው የበለጠ ያድጋል፣ የበለጠ ያምራል ማለት ነው። ልክ ከዚህም ላይ ዛፍም እንደዚያ ነው ማለት ነው። ስለዚህ ይህ ሁሉ በሰንበት ቀን ክልክል ነው። እንዲሁም ሰብሉ ጥሩ ምርት ይዞ እንዲያድግ አረም ይታረማል። ስለዚህም አይነት ስራ በሰንበት ቀን መስራት ክልክል ነው። አረምን ሁላችን እናውቀዋለን። በተለይ በገጠር የነበርን ሰዎች ያው አረም ማለት ከዚያ ነገር ለይቶ ማውጣት፣ ሌላው እንዲያድግ ማለት ነው ያኛው። ሌላው ደግሞ ከጓሮ ወይም ከእርሻው ቦታ ካለው አትክልት ላይ አመድም ሆነ የከብቶችን
እበት መድፋት ክልክንላል ምክንያቱም ያ አትክልት ብዙ ቫይታሚን ስለሚያገኝ የበለጠ በደም እንዲያርግ ያደርጋል ማለት ነው። ስለዚህ አንዳንድ ጊዜ በገጠር በነበርንበት ጊዜ ጓሮአችን አለ ጓሮአችን የከብቶች አዛባ አለ ለወደዚያ ወደ ጓሮ ሲሄድ የበለጠ በተለይ ማሽላ በቆሎ የሚያርጉ አካባቢ ድንች ተመሳሰሉ ነገሮች ስለሚያሳድገው ይህ ነገር እንደ ቫይታሚን ስለሚቆጠር ይሄን ሁሉ ወስዶ ለምሳሌ አመድ ጧጧት እኛ አመድ አፍሰን የስደም ነው አስደው ከዚያ ለምሳሌ ጌሾ ካለ ጌሾች አካባቢ በሙሉ አካባቢ ጓሮ እያንዳንዱ የገጠር ሰው ሲኖር ጓሮ ስላለው እዚያ ስናደርገው እነዚያ ነገሮች በሙሉ ቫይታሚን ስለሚሰጣቸው የበለጠ እንዲፋፉ ያደርጋቸዋል ማለት ነው። ለዚህ ነው በገጠር በኖርበት ጊዜ ማንኛውም ውሃ የግር ውሃ ማንኛውም ነገር ጋር ተከታተብን በኋላ እጃን ከታጠብን በኋላ ምንደፈው ወስደን ከጌሾ አካባቢ አትክልቶች አካባቢ ስንደፋቸው እነዚያ ሙሉ ያማሩ የማሩ ልክ ወንዝ ዳር እንደሚበል ኖሮ ነው የሚመስሉት። ስለዚህ እነዚህ ምክንያቱም እነዚህ ቫይታሚንን ስለሚያገኙ ማለት ነው። ስለዚህ እነዚህ አይነት ሁሉ ቫይታሚኖች ክልክል ነው ማለት ነው። እነዚህ ደግሞ በቴክኖሎጂ ስናመጣቸው ደግሞ ልክ እንደዚህ አይነት ተመሳሳዮች ደግሞ አሉ ማለት ነው በዚሁ። ስለዚህ እነዚህ ሁሉ በሰንበት ቀን የተከለከሉ ናቸው። ሌላም ማለት እንዲሁም የዛፍ ፍሬዎችን የተለያዩ የተል አይነቶች ያጠቋቸዋል። ስለዚህ እነሱን ለማጥቃት ወይም ለመግደስ ይባል የተለያዩ መድኃኒቶችን ይረጫቸዋል። ይህም አይነት ስራ በሰንበት ቀን ክልክል እንደሆነ ይነግርናል። እንዲሁም ሌላ አለ አትክልትን ወይም መስኖን ወይም አበባዎችን ወዘተ የመሳሰሉትን በሰንበት ቀን ውሃ ማጠጣት ፈጽሞ ክልክል ነው ይላል። እንግዲህ ብዙ አይነት ነው እንግዲህ በዚህ ጉዳይ ላይ እንዳልኩት የሰንበት ህጎች በጣም እጅግ በጣም ብዙ ናቸው። እኛ አጠቃላይ ምን እንደሚመስል ነው በዚህ ላይ ሰዎች ለካ ይሄ ይፈቀዳል ያ ይፈቀዳል ብለው እንዲጠይቁና እንዲማሩ ነው። ምክንያቱም እኛ ምንማረው የዓለም ፈጣሪ ለማለት የፈለገውና እኛ የዓለም ፈጣሪን የምንረዳው ሀሳብ ምንድን ነው ነው። ስለዚህ እኛ የምንሰራው የምናደርገው ፈጣሪ የሚለው ህግና ስርዓት ነው እንጂ እኛ የምናስበውን አይደለም ማለት ነው። ስለዚህ ግዴታ የፈጣሪ ህግን መማር አለብን ማለት ነው። እኛ ራሴ አስቤ በአይምሮ የማስበው ከሆነ የፈጣሪ ሀሳብ እንደሆነ አላውቅም ማለት ነው። ስለዚህ እኔ የፈጣሪ መንገድ ሳይሆን የሰራሁት የራሴን ሀሳብ ሰራው ማለት ነው። ስለዚህ አብሮ አይገናኝ ማለት ነው። እኛ አገልጋዮች ወይም ባሪያዎች ነን። ስለዚህ የፈጠረን አምላክ ህግና ስርዓት ምን እንደሆነ በመማር እና በማወቅ በተግባር መፈጸም ነው የኛ ዋና ስራ። ሌላም ነገር አለ ሳር በሚበቅልበት ቦታና በተለያዩ መነፈሻ ቦታዎች በምትሄድበትና በዚያም ቦታ ፍራፍሬ በምትበላበትና ወይም ውሃ በምትጠጣበት ጊዜ ታላቅ ጥንቃቄ ማድረግ ያስፈልጋል ይነናል። ምክንያቱም የዚያ ዛፍ ፍራፍሬ ወደ መሬት ከወደቀ ሊበቅልና ሊያድግ ይችላልና ውሃም ከሳሩ ላይ ከተደፋ ያንን ሳርና የፍራፍሬ ዘር እንዲበቅል ያደርገዋል። ስለዚህ ይህንም የስራ አይነት በሰንበት ቀን መድረግ ወይም ማድረግ ፈጽሞ ክልክል ነው። ለዚህም ታላቅ ጥንቃቄ ማድረግ ያስፈልገናል ይላል። ሌላ ማለት ከመናፈሻ ሄዶ ምግብ የሚበላ ይሁዲ ወይም ከሳር ላይ ከአፈር ላይ በሰንበት ቀን እጅን መታጠብ ክልክል ነው። ምክንያቱም ያ የንቲላት የዳይም ውሃ ሲደፋበት አዲስ ሳር ሊያበቅል ይችላልና ይለናል። እንዲሁም ከላይ እንደቀደስ በቤት መስኮት ላይ የሚቀመጡ የአበባ አይነቶች አሉ። እነሱን ውሃ ማጠጣት ወይም ውሃ መድፋት በሰንበት ቀን ክልክል ነው ማለት ነው። እንዲያውም መስኮት በሚከፈትበት ጊዜ ያንን አበባ ፀሐይ መጥቶ እንዲያሳድገው ታላቅ ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ በዚህ አይነት ጉዳይ ብዙ ህጎች አሉት። ሌላ አንድ ህግን ጨምርና እናበቃለን ማለት ነው። መለኸት ሆሬሽ ይህም እርሻ ስለማረስ ነው። ይህም ሁለተኛው ህግ ነው። ቅድም የተማርነው አሁን ከላይ የተማርነው መለኸት ዞሬ ዘር መዝራት ነው። አሁን ደግሞ እርሻ ማረስ ነው። የመለኸት ሆሬሽ ተወላዶት የእርሻ ልጆች ወይም ተመሳሳይ ማለት ምን ማለት ነው ይላል። ይህም አንደኛ መኮትኮት ክልክል ነው። ሁለተኛ አትክልትን መንከባከብ ክልክል ነው። ይህም ከማረስ የማረስ ልጆች ናቸው ማለት ነው። ሶስተኛ አፈርና ውሃ ማደባለቅ ወይም ማብካት ክልክል ነው። አራተኛ በሲሚንቶ ያለሰለሰን ቤት በመጥረጊያ መጥረግ ክልክል ነው። በገጠር እንደምንኖረው ሲሚንቶ የለም። ያን ራሱ በገጠር በመጥረጊያ መጥረግ ራሱ ድንጋዩ እንደመፈንቀል እንደማረስ ስለሚቆጠር ያው ሁሉ ክልክል ነው ማለት ነው።
በሲሚንቶ ባለሰለበት ባለሰለሰ ቦታ በብይም ሆነ በሌላ ነገር መጫወት እና አንዳንድ ጊዜ ልጆች ዛሬ የሚጫወቱ በብይም የሚባል ነገር አለ። ድሮ ህፃናት የሚጫወቱበት እሱ ሁሉ ካፈር ላይ መጫወት ክልክል ነው። እንደዚህ ከቤታችን ውስጥ ሬስፓ ግን ይቻላል። ግን አፈር ላይ ከሆነ ግን ያን ሲጫወቱ አፈሩን ስለሚፈለቅሉት ልክ እንዳረሱ ስለሚቆጠር ነው። ይህ ቶላዳ ይባላል። ስለዚህ ሌላም ደግሞ አለ። በሰነበት ቀን ርሻን በማረሻ ማረስ ወይም በካራ ወይም በመቆፈሪያ መቆፈር ወዘተ የመሳሰሉት ሁሉ ማድረግ ክልክል ነው። በሰነበት ቀን ከርሻ ቦታ ውስጥ ገብቶ ድንጋይ መፈንቀልና ማደላደል ክልክል ነው። ይህም እንደዚያው ያው በገጠር የሚኖሩ ሰዎች እናውቀዋለን፣ ክልክል ነው። ሌላም በሰነበት ቀን የእርሻን ቦታ ጤፍ ለመዝራት ሲባል በከብቶች እግር ማጠቅጠቅ፣ ማጥበቅ ወይም ማለስለስ አለ። ይህም ክልክል ነው ማለት ነው። እንዲህ በዚህ አይነት ሁሉ ተመሳሳይ ብዙ ነገሮች አሉ። እንዲሁም በሰነበት ቀን ለመስኖ ውሃ መሄጃ ይሆን ዘንድ የቦይ ቱቦ ወይም ጉድጓድ መስራት ወይም መቆፈር ክልክል ነው። ከእርሻው ማሳ ውስጥ ወይም ከጓሮው ውስጥ ቆሻሻ መጣል፣ አመድ ወይም የከብቶችን እበት ወይም አዛባ መጣል ክልክል ነው። ምክንያቱም ለአትክልቱ ማዳበሪያ ማለት ነውና ነው። ከላይ እንደተንተ ማለት ነው። እንዲሁም በሰነበት ቀን የልጆችን አጋላ የገፉ መሄድ ይቻል፣ ነገር ግን አፈር እንዳይግፍ። ይህም ደግሞ አንዱ ለምሳሌ ልጆች እኛ በአገለዘን ስነድ አፈር ላይ ከሆነ አፈሩ ስለ ልክ እንደ እርሻ ስለሚያደርገው በዚያ ሁሉ መሄድ ክልክል ነው። ይህም ቶላዳ ይባላል ማለት ነው። ነገር ግን በአስፓልት ላይ መሄድ ይቻላል። እንዲሁም በሰነበት ቀን ቤትን ውሃ በተለያዩ የሳሙና ሆሜር አይነቶች ማጠብ ወይም ክልክል ነው። እንግዲህ አንዳንድ ጊዜ በሰነበት ቀን እንግዳ ሲመጣብን ያ ቤት ይቆሻል፣ ያን ሁሉ በሳሙና ማጠብ ክልክል ነው። ነገር ግን በጉሚ ያን ነገር ለልጆች መጥፎ አደገኛ የሚሆን ነገር ከሆነ ያን ብቻ ቦታ በተለያየ በእንትን ነገር በጉሚ ብቻ ያለ ስማርቱት ማለት ነው ማድረግ ይቻላል ማለት ነው። የዚህም ራሱ ህጎች አሉ። ይህን ራሱ ለብቻው አላካ ስላለው ይህንን እንዲሁ እንደሰማችሁ ማድረግ ክልክል ነው ማለት ነው። ስለዚህ እንዴት እንደሚደረግ በአካባቢ ያለውን መምህራችሁን መጠየቅና ማድረግ አለባችሁ ማለት ነው። ምክንያቱም አላካ እጅግ በጣም ከባድ ትምህርት ነው ማለት ነው። ስለዚህ እኛ የምንማረው አጠቃላይ ህጎችን ነው እንጂ እያንዳንዱ ወደ ግለሰብ ስንመጣ እንዴት፣ መቼ፣ በምን ሰዓት፣ በምን ምክንያት ዘዴ ነው የሚደረገው የማይደረገው ብዙ ነገሮች ህጎች ስላሉት ወደ ግል ጉዳይ ስንመጣ ብዙ ነገር እናለው። ግን እኛ አጠቃላይ ህጉ ምን ይላል ነው። ስለዚህ እያንዳንዱ ነገር ይህ ምን ማለት ነው፣ እኔ የማድረግ እችላለሁ፣ አልችልም፣ ለማን የሚፈቀደው፣ ለማን የማይፈቀደው ብዙ ህጎች ስላሉት በዚህ ውስጥ ለብቻው ራሱን የቻለ ጥያቄና ትምህርት አለው ማለት ነው። ስለዚህ ሁሉ ነገር መጠየቅ ግዴታ ያስፈልጋል። ይሁን እንደተማርን ሁሉ ነገር በተግባር ማድረግ አይደለም ማለት ነው። ይህ ማለት እንግዲህ ህጎቹ የተለያዩ ስለሆኑ በትክክል እንዴት ነው የምንፈጽሙ? ስለዚህ ቀጥታ ትምህርት ያስፈልጋል ማለት ነው። በዚያ ላይ በደንብ አድርገን እንዘረዝራቸዋል ማለት ነው። ስለዚህ እኛውን አጠቃላይ ሀሳባችን በሙሉ ይሄ ሁሉ ይፈቀዳል እንዲህ አይፈቀድም ብለን እንድጠይቅና እንድናውቅ ነው። ስለዚህ የዛሬው ትምህርታችን እንግዲህ ከዚህ ላይ እናበቃለን። ሁለቱን የስራ አይነቶች ተምረናል። እንግዲህ ሶስተኛውም በሚቀጥለው ጊዜ እንመራለን ማለት ነው። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።